እጅግ በጣም ሆነት ነባር ነውና ይሄንን ፊልም ጀምረው ሊጨርሱ ዋጋ ለከፈሉት የምናመሰግነው ምስጋና እንዳለ ሁሉ ፈጣሪንም ያው የጾሙም ወቅት ሆነ ስለሆነ ከፈቀዳችሁልኝ አጭር መዝሙር በገና እንደደርላችሁ በእለተ አር ስላሴ የተፈጠሩት አዳም ሔዋን ናቸው ለጠቅላላው ዓለም ስልጣን ቢሰጣቸው አፍርሰው ወደቁ በሰይጣን ተታለ ወይ በደል ወይ ኃጢአት እኛ ሁላችን አባት አዳምን ያን ጊዜ ጀመረ ለቅሶን በክፉ ሰይጣን ወይ በደል ወይ ኃጢአት እንዴታሁይ አይሁዳን ማጥያን ሰቀሉ ሆይ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ ያዳም በደል አደረሰ አንተን ለመሰቀል የሔዋን ስተት ናበቃ ለሞት ቸሩ አባት የሔዋን ስተት ናበቃ ለሞት ቸሩ አባት ንሳዊ ወንድያ አበበ ወይንም ኮንታ ንሳዊ ወንድም እንግዲህ አቀረበው ደቡብ ኢትዮጵያ ሙዚቀኞች ማህበር ወክለው ዳንኤል ጌታቸው ባኑ ሜሮ አርቲስት እንዳልካቸው ሞሸር ጀምሮ በርካታ እንግዶች እንግዲህ በዚህ ተገኝተዋል። የዶክተሩ የፊልም ምርቃ ስነ ስርዓት ላይ ተገኝተዋል። እንኳን ደህና መጣችሁ። በዙሪ ስ ባካችሁ ፍሯትና ክብሯል በጠራ ወስሜ በፍሬ ጀንበር መለክታ የፍቅር ውሃ የነጥሜ ኢትዮጵያ አምላክ በተደሩ የልቤ ቀለሙ በገጽ የወጠነሽ ሀገሬ ኢትዮጵያ ሀገሬ ባይ ሀገሬ ሳኬነሽ አሸጥ ልባይን አሸጥ ወርሳቄን ያጣቸው ጊዜ እንዳልቀኖች ሁለተኛው ወፍራም ቋጠሮ እናቴ እናቴ ምንርቶኝ እንደሆነ እንጃ እኔም አልገባኝም እኔም አልገባኝም ከስንት አመት በኋላ ትላንት በለስ ቀናኝ ትላንት ህልም አየው በድንካልጋ አንቀላፍቶ
በሰመመን ሸጠርሶ በሰመመን እየበላ የሆኑ ሀሳብ ደርሶ ውሻ አስጮ ያለቃ አርባ ዓመት ተጉዞ ነግቷል ተነስለው ዶሮ ስጮ ነቃ። እናቴ እናቴ የምነቱ እንደሆነ እንጃ፣ እኔም አልገባኝም እኔም አልገባኝም። ከስንት ጊዜ በኋላ ትላንት ፋሲካዬ፣ ትላንት ህልሜን ፈሰልኩ። አንድ ወጣት አየው በርጩማ ተጣብቆ ከሰፊ ሰፌድ ላይ ስንዴውን የመጠነ ክርዳዱ ነግሞ። በዚህ ጸያፍ ሸፍቱ ሰብሎች አምፀው ሲጮሁ ሲጮሁ በደምደም አፋቸው ደረሳን ሲስሉ ምድረ አረሙላ ና ተቀላቀል ከክርዳድ መሃል። ድሮም አራብቻ መበስበስ ነው እንጂ መብቀሜት ያውቃል ሲላቸው ሰማው ከበዳ አንደበቱ። ደግሞ ቆይቶ ቆይቶ ለአህያ ጊዜ ሲበቃ ገጹ እንደ ፀሐይ ብርሃን የተሞላ ልጇን አስተዋውቃ ልብ ነው ስተቱ ክደቱን አብሮ ላይ ያቀበለ እንክርዳሩን ስንዴ ስንዴውን እንክርዳር አድርጎ የመሰለ ብላ እንኩትተናት ከስንዴዎች ለይቶ እንክርዳር እንድጥል አዲስ ልጇን ሰይማ ቀና ስትላየው አዲስ ጥበብ ለሳ በነፃነት ቆማ። እናቴ እናቴ የምንነብቶኝ እንደሆነ እንጃ፣ እኔም አልገባኝም እኔም አልገባኝም። ከስንት ዓመት በኋላ ትላንት በለስ ቀናኝ፣ ትላንት ህልም አየው በደረቅ ለሊት በባት ጠፍቶ ቤቴ ዝናብ እየጣለ ጧፌን እንዳበራ ስጠብቅ በተስፋ ሰሙ እየቀለጠ ጧፌ በርቶ በርቶ ሰሙ ቀልጦ ቀልጦ ጨለማዬን ገፎ በብራን ከመጦ ጥቂት እንደቆየ ከላይ ከሰገነት እንደ ሰማይ ከራቀ የአርባ ዓመት ጎልማሳ ተምዘግዝጎ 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 ወድቆ አጥንቱ ለቀቀ። በሳትነት ደሳን ጧፉ አፍ ወጥቶ እያገደው ሲቃ አባገጹ ሞልቶ ወንድም ነው ማቹ ወርቆ ሊነግረው የቀለጠው ሰሙ ብሎኝ ራሱ ጠፋ ጧፌና ውስጥ ያንድ ላይ ጨለሙ። እናቴ እናቴ የምነቶኝ ዶረንጃ እኔም አልገባኝም እኔም አልገባኝም። ከስንት ዓመት በኋላ ትላንት ፋሲካዬ፣ ትላንት ልሚፈሰብ ፀሐይ ወጣ ማታ በደመና ቀለም ሰማይ ላይ ተስላ ያኮረፈ ህፃን የፈገገ ጨቅላ በደመና መስላ በሰማይ ሸራ ላይ በፊቷን ቀልባ ሰር ወርቁን አስዳ በክብ ገጿ መሃል አንዲት ንስታየው በጠቁረ ሰማይ በጨለማው ሃሩ ባያን ንፋስ ሞቃ በደመና አካል ባኮረፈው ገጿ አዲስ ቀኗን ናፍቃ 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 ምድር ባህር ስትሆን ካይኗን ባፈልቆ ማዕበል ለመርከብ ላያናውጥ ማለ የእውነት ፀሐይ ምቆ መርከቡን ለማዕበል ለየጫነው ፈቅዶ የእምነት ቃሉ ሰጥቶ ለቃሉ ተጣልቶ ተማቶ ተመቶ ለማተቡ ሞቶ ጥቂት እንደቆየ የአርባ ዓመት ጨለመት በመርከ ቀዳዳ በህብርነት ቤቲ ብርሃን ሞልቶ ጧፎቹ ተደርቀው ለሙት የነገሩ እናቴ እናቴ የምነትን ጎረንጃ እኔም አልገባኝም እኔም አልገባኝም። ከስንት ዓመት በኋላ የምን በረስቶ ይኸው ዛሬ ገና መፍታቱ ከበደን የመፍታት ጾሜ ይኸው ዛሬ ያስቱ። አመሰግናለሁ። ሰርተፊኬት ፈጠን ብለን እንሰጣለን። እሺ ዩኒክ ስታር ኮሌጅ ፈጠን እያላችሁ ተወካይ ካለ ዩኒክ ስታር ኮሌጅ ሄሮን ሆቴል ለፊልሙ መሳካት ድጋፍ ያደረጉ ናቸው። እባካችሁ ያው ጭብጨባ አይቆጥርብንም፣ ቸብ እያደረጋችሁ አጅቡ። ዩኒክ ስታር ኮሌጅ ሄሮን ሆቴል ቡካ ባርና ሬስቶራንት ቬነትስ ባርና ሬስቶራንት ዘገየ ባርና ሬስቶራንት እባካችሁ ተወካይ ካለ ፈጠን ብላችሁ። አዎ ዘገየ ባርና ሬስቶራንት እጅግ በጣም እናመሰግናለን። ምርጥ የሀረር ሰንጋን እንግዲህ ጾሙ ሲፈታ እኛ ጋር ነው ብሏል ዘገየ፣ እናመሰግናለን። ሳውዝ ስታር ሆቴል አራቻ ብቻ ባደርጉ እናመሰግናለን። ዶክተሩ ፊልም መሳካት ቬነት ባርና ሬስቶራንት ሳውዝ ስታር ሆቴል እሳይ ማተሚያ ቤት ሳቤት መልቲሚዲያ ፕሮዲስኪን አመሰግናለሁ። እንኳን ደህና መጣችሁ። ስላረፈግን ይቅርታ እንጠይቃለን። በቅድሚያ ግሩሜ ሄኒ ሌላት ሁላችሁ እንኳን ደህና መጣችሁ። አክብራችሁ ስለመጣችሁ እናመሰግናለን። በመቀጠል
ያው የፊልም ፕሮጀክት አወራን ያለው በዛው አወራን ወስተስና በጣም በርካታ ልጆች ያሰጠማል ልጆች ተጎናችን ነበሩ በዛው አስተዋጽኦ አድርገዋል በፌስቡክ ፕሮሞት ከማድረግ ጀምሮ ሁላችሁም እናመሰግናለን ታይም ስለሌለ ከዚህ በላይ ማውራት አንችልም በጣም በርካታ ጊዜ ያላችሁ እናመሰግናለን ሌላ ካሜራ ከጀርባ ቢከተለንና ቢቀርጽ ከዚህ ከመታየት የተሻለ ይሆናል ያስባለሁ። የትኛውንም አይነት ፊልም ብታዩ በእኛ እንዳታስቡ። ይቅርታ ኔክስት ላይ የተሻለ ነገር መስራት እንደምንችል የተማርንበት ፊልም ነው። ይህ ፊልም ግን እወደዋለሁ። ስራሳለሁ። ይህን ያደረገችው ሆን ብላችሁ ለማስቀመጥ በመቀጠል አርቲስት ሜላት ነብዩን ወደ መድረክ ባክብሮት ጋብዙልን። ፕሮዲውሰር ሰለሞን መሐመድ ፕሮዲውሰር ሰለሞን መሐመድ ከተን ያላችሁ አሁንም ፕሮዲውሰር ፕሮዳክሽን ኮርዲኔተር የትባረክ ዳንኤል የትባረክ ዳንኤል እንደዚህ ያላችሁ